ወደ ሳምንቱ የሳይ ቴክ መረጃዎችና መራ በቀዳሚነት የምናገኘው ሁዋዊ አዲሱን ሆነር ቪው 20 የተሰኘ ዘመናዊ ስማርትፎኑን ለገበያ አስተዋውቋል። ይህንን መረጃ ነው የምናገኘው። እንግዲህ ሁዋዊ በፈረንጆች አዲስ አመት ከገባ የመጀመሪያውን ፍላግሺፕ ስማርትፎን ነው በሁዋዊ ቪው ሆነር ቪው 20 ብሎ የመጀመሪያውን የለቀቀው። እንግዲህ አዲሱ ሆነር ቪው 20 ሳቢና ማራኪ የሆነ አካላዊ እንዲሁም ውስጣዊ አቅም የተላበሰ ዘመናዊ ስልክ ነው። በቀላሉ ከጀርባ አይን ሳቢ የሆነ ቀጫጭን ኤሌክትሪክ መሰል መስመሮች በቪ ቅርጽ በማንጸባረቅ የሚያምር እይታ የሚሰጡት ነው። ከፊት ለፊት ደግሞ ከዚህ ቀደም የነበሩት ዘመናዊ ስልኮች ላይ የነበሩትን የፊት ለፊት ሰልፊ ካሜራዎችንና የድምጽ ማውጫ ስፒከሮችን ሙሉ በሙሉ የደበቀና የሰልፊ ካሜራውንም በስክሪኑ ላይ በማያ ገጹ ላይ ሙሉ ለሙሉ ያካተተ ሆኖ ነው የመጣው ማለት ነው። ስለዚህ ሙሉ ስክሪን ነው ማለት ነው። ከፊት ለፊት የምናየው በሙሉ ዲስፕሌው ስክሪን ነው፣ የሚነካ ነው። ኢቭን የፊት ካሜራው በስክሪን ውስጥ የተካተተ ነው ማለት ነው። እንግዲህ ይህንን አዲሱን ሆነር ቪው በ20 በጥልቀት ለማየት 6.4 ኢንች ጠርዝ አልባ የማያ ገጽ ወይም ስክሪን ያለው ሲሆን 6 ጂቢ ራም በ128 ጂቢ ስቶሬጅ አሊያም ደግሞ እንደ አማራጭ በ8 ጂቢ ራም እና በ256 ጂቢ ማከማቻ ወይም ስቶሬጅ የቀረበ ዘመናዊ ስልክ ነው። ኬቨን 980 የተሰኘ ሌተስት ፕሮሰሰርም የተገጠመለት ነው ይህ አዲሱ ሆነር ቪው 20 ስልክ። ወደ ካሜራው ኳሊቲው ስንመጣ ደግሞ ቅድም እንደነገርኳችሁ የፊት ካሜራው 25 ሜጋ ፒክሰል የፊት ካሜራ ሲኖረው 4.5 ሚሊ ሜትር ዳያሜትር ያላት ነች። በጣም ትንሽዬ ነች። ምናልባትም በስልክ ኖቲፊኬሽን የስልኮቻችን ማስታወቂያ ሰሌዳ እንደማለት ነው። ኖቲፊኬሽን ኤሪያው ላይ ግጥም ብላ እዛች ቦታ ላይ የምትገባ ነች። በግራ በኩል ጠርዝ ላይ የምትገኝ የፊት ካሜራ አለችው። 25 ሜጋ ፒክሰል ነች የፊት ካሜራዋ። ውድ አድማጭ ተከታታዮቻችን የኋላ ካሜራው ደግሞ 48 ሜጋ ፒክሰል ነው። ይኸውም በአሁኑ ሰዓት ካሉ ዘመናዊ ስማርትፎኖች የመጀመሪያው 48 ሜጋ ፒክሰል ካሜራ ያለው ስልክ እንዲሆን አስችሎታል ማለት ነው። ሆነር ቪው 20 4000 ሚሊ አምፒር ሃወር የባትሪ ቆይታም አለው። እንግዲህ ይሄ ማለት በአማካኝ ለአንድ ቀን ያህል በበቂ ሁኔታ የሚያስጠቅመን የባትሪ ቆይታም እንዳለው ተነግሮለታል። ይህ አዲሱ ሆነር ቪው ባለ 2 ሲም ካርድና አንድሮይድ 9.0 የሚጠቀም ሲሆን የጣት አሻራ ፊንገርፕሪንት ሴንሰርም የተገጠመለት ነው ማለት ነው ሆነር ቪው 20። እንግዲህ ይህ ስልክ እንደ ጉድለት ከተነሳ ጉድለት አለበት ከተባለ እንደ ጉድለት የሚነሳው IP67ም ሆነ IP68 የተሰኙ አቧራና እርጥበትን የመቋቋም ዘዴዎች ያልተካተቱለትም። በተጨማሪ ማይክሮ ኤስዲን አይቀበልም። በሶስተኛነት ደግሞ ድምጽ ማውጫ ስፒከሩ አንድ ብቻ ነው። አንድ የድምጽ ማውጫ ስፒከር እሱም ከስልኩ በመጨረሻ በቻርጀሩ በኩል ከታች በኩል ያለ ነው ማለት ነው። እነኚህ እንደ ጉድለቶች ከጠቀስን እንግዲህ አስገራሚ ወይም አስደሳች የምንላቸውን ነጥቦች ለማንሳት ያህል ጠርዝ አልባ ስልክ መሆኑ ከዚህ ቀደም በነበሩት ስማርትፎኖች ላይ ከበላይ በኩል የሚገኘውን ስፒከርና የሴንሰርም አለ። ከዛም ውጪ እንደገና ሰልፊ ካሜራዎችም አሉ ፊት ለፊት ላይ። እነሱን ሁሉ ሰልፊ ካሜራውን በስልኩ ስክሪን ውስጥ ያካተተ
እንደገናም ስፒከሯን ደግሞ ከበላይ በኩል በጣም በቀጭኑ ያካተተና ጠርዝ አልባ ዘመናዊ ስልክ መሆኑ አስገራሚ ያደርገዋል። የፊት ካሜራው ያው ቅድም እንደነገርኳችሁ በማያ ገጽ ላይ መገኘቱ ሌላው አስገራሚ ነገር ነው። ሶስተኛው እንግዲህ 48 ሜጋፒክሰል የመጀመሪያ ዘመናዊ ስልክ መሆኑ አስገራሚ ያድርጎታል ማለት ነው። ይህንን አዲሱን የሁዋዊ ሆነር ቪው 20 ዘመናዊ ስልክ የመረጃችን ምንጭ ቴክ2.com የተሰኘው የቴክኖሎጂ ድህረ ገጽ ነው። በቀጣይነት የምናገኘው መረጃ በማህበራዊ ሚዲያው ላይ የሚሳተፈውን በከፍተኛ ሁኔታ የተሳተፈ የሚገኘውን ዋትስአፕን ይመለከታል። ዋትስአፕ ሀሰተኛ ዜናዎችን ለመዋጋት እንግዲህ መልእክቶችን ማጋራትን ገድቧል። በያዝነው ሳምንት ዋትስአፕ እንግዲህ በቅርብ ወዳጆች መሀል መልእክቶችን ለመለዋወጥ የተሰራ የማህበራዊ ፕላትፎርም ነው። በ2009 ዓመተ ምህረት ነው እንግዲህ ዋትስአፕ አገልግሎት ብዙሃኑ መስጠት የጀመረው። እንግዲህ ፌስቡክ ይህንን ዋትስአፕ በፌብሩዋሪ 2014 ዓመተ ምህረት ጠቅልሎ ገዝቶታል። አሁን የፌስቡክ ካምፓኒ ንብረት ነው ማለት ነው ዋትስአፕ እንግዲህ ይህንን አዲሱን መልእክቶችን የማጋራት ገደብ ያወጣው በብዛት በአሁኑ ሰዓት እንግዲህ ካለው የፖለቲካና የሶሾ ኢኮኖሚካል ንቅናቄ አንጻር ፕሮፓጋንዳዎችና የውሸት ዜናዎች በጣም በስፋት የሚታዩ ናቸው። ምናልባትም በማህበራዊ ድረገጾችን መስፋፋት እንደ ዋነኛ መሳሪያ በመጠቀም ሀሰተኛ ዜናዎችና ፕሮፓጋንዳዎች በጣም በከፍተኛ ሁኔታ እየተሰራጩ ይገኛሉ። ይህም እንግዲህ አዲሱ የዋትስአፕ መተግበሪያ አዲሱ ህጉ የሚጋሩ መልእክቶችን ከሌሎች ሰዎች ለሌሎች ሰዎች እንድናጋራ ከሌሎች ሰዎች ተጋርተው የሚመጡልን መልእክቶች ከ5 ጊዜ በላይ ግለሰቦች እንዳያጋሩ የሚያግድ የመተግበሪያ ህግ ነው ማለት ነው ያወጣው። እንግዲህ ከ6 ወር በፊት ይህንን ህግ በህንድ ላይ ተተግብሮ ነበር። ከ6 ወራት በፊት ህንዶች ላይ በህንድ ሀገር ይህን ህግ ተግብረውት ነበር። በዚሁም አመርቂ ህግ ውጤት እንደተመለከቱ ነው የዋትስአፕ ቃል አቀባይ ለቢቢሲ የተናገረችው። እስካሁንም የዋትስአፕ ተጠቃሚዎች የሚያጋሯቸው መልእክቶች እስከ 20 ጊዜ የተጋሩ መልእክቶችን በዳግመኛ ለማጋራት እስከ 20 ጊዜ እድሎችን ይሰጥ ነበር። አሁን ግን በአዲሱ የዋትስአፕ የመተግበሪያ ህግ መሰረት በሌሎች ሰዎች እንዲጋሩ ሰጀስት የተደረጉ የተጋሩ መልእክቶችን ከ5 ጊዜ በላይ ግለሰቦች ማጋራት እንደማይችሉ የሚከለክል ነው ማለት ነው። ይሁም የዋትስአፕ እንግዲህ መሰረታዊ ዓላማ ማለትም በቅርብ ወዳጆች መሀል ያለውን ግላዊ መልእክቶችን ለማስተናገድ የሚረዳውን መሰረታዊ ዓላማውን የሚያበረታታው የሚያግዝ እንደሆነ አምነውበታል ማለት ነው የዋትስአፕ ዴቨሎፐሮች። እንግዲህ ቀለል ባለ መልኩ ይህንን በቁጥር ለማሳየት በአንድ የዋትስአፕ ቡድን ውስጥ እስከ 256 ተጠቃሚዎች ተመዝግበው ሊገኙ ይችላሉ። ውድ አድማጭ ተከታታዮቻችን፣ በዚህም ቡድን ውስጥ አንድ ተጠቃሚ በአዲሱ የተጋሩ መልእክቶችን የማጋራት ገደብ መሰረት አንድ የተጋራ መልእክት እስከ 1280 ጊዜ ማጋራት ይችላል። ከሌሎች የተጋራለትን መልእክት በአንድ ግሩፕ ውስጥ 1280 ጊዜ ለሌሎች ሰዎች ማጋራት ይችላል። ነገር ግን ከዚህ በቀደምት በነበረው ህግ መሰረት ይህንን የተጋራ መልእክት ያ ሰው አንድ ግለሰብ እስከ 5120 ጊዜ ማጋራት ይችል ነበር ማለት። ስለዚህ ይሄ ከፍተኛ የቁጥር ልዩነት አለ። እንግዲህ በዚህም ዋትስአፕ በከፍተኛ ሁኔታ የተዛባና ሀሰተኛ ዜናዎችን መቀነስ እችላለሁ፣ ፕሮፓጋንዳዎችን መቀነስ እችላለሁ ብሎ እንደተነሳም ያሳያል ማለት ነው። የመረጃችን ምንጭ ቢቢሲ ነው። በቀጣይነት የምናገኘው መረጃችን የፌስቡክ ፀሐይ የሚሰሩ የኢንተርኔት ድሮኖችን መሞከር መቀጠሉን ነው የምናገኘው። እንግዲህ ትልቁ የማህበራዊ ድረገጽ ድርጅት ፌስቡክ ያው ከዚህ ቀደም የነበረው መረጃ ላይ ዋትስአፕን እንደገዛ ነግሬያችኋለሁ። ከ60 በላይ እንግዲህ እንደዚህ አይነት ድርጅቶች አሉት። ፌስቡክ በጣም ትልቅ የማህበራዊ ድረገጽ ድርጅት ነው። እንግዲህ ፌስቡክ የኢንተርኔት አገልግሎትን ተደራሽ ማድረግ ይፈልጋል። ተደራሽነት ለሌላቸውና ሩቅ የዓለማችን ክፍሎች ለሚባሉት እንዲሁም መሰረተ ልማት ላልደረሰባቸው ቦታዎች ፌስቡክ ኢንተርኔት አክሰስን ማዳረስ ይፈልጋል። ለዚህም እንግዲህ 5 ዓመት የፈጀ ያህል ከ2014 ዓመተ ምህረት ጀምሮ አኪላ የተሰኘች የኢንተርኔት ድሮንን መስራት ጀምሮ ነበር ከ5 ዓመት በፊት ማለት ነው፣ ከ2014 ዓመተ ምህረት ጀምሮ። ነገር ግን በአሳለፍነው ዓመት 2018 የአኪላን ድሮን ፕሮጀክት ለብቻው መስራት ማቆሙን የፌስቡክ ካምፓኒ አሳውቆን ነበር። ምክንያቱም ይህን እንደ ምክንያት የገለጹትም የሃይ አቲቲዩድ ፕላትፎርም ሲስተም ድሮኖችን ያው እንደነ
ኤርባስ አይነት ትልልቅ የአቪዬሽን ድርጅቶች ማስተር እንዳረጉና እነሱ ላይ ከነሱ ጋርም አብሮ በመስራት የፌስቡክ ያለበትን ይህንን ድሮን አኪላኔ ድሮን የመስራት በርደን ወይም ጫና ለመቀነስ እቅድ እንደነበረውና በዛ ምክንያት እንደዘጋ ነበር የተገለጸው። ነገር ግን ኔት ፖለቲካ የተሰኘ የጀርመን እትም በሚስጥር ያገኘው መረጃ እንደሚያሳየው መረጃዎችን የማወቅ ነጻነትን በመጠቀም ያገኘው መረጃ ነው። ይህ መረጃ በፌስቡክና በኤርባስ ድርጅቶች መሃል ያለ የስምምነት መረጃ ነው። ይህም በፌስቡክ ደንበኝነት በፀሐይ ኃይል የሚሰሩ የኢንተርኔት ድሮኖችን ለመስራትና ሙከራዎችን በምን ያህል ጊዜ መደረግ እንዳለበት የሚያሳይ ሰነድ ነው ማለት ነው። ኔትስ ፖለቲካ የተሰኘው እትም ያገኘው መረጃ ከዚህ ቀደም እንግዲህ ኤርባሶች ከሰብአዊ እርዳታ ጋር የተገናኙ ነገሮችን የሚያጓጉዙበት ዛፊር የተሰኘ የከፍተኛ መድረክ ስርዓት ወይንም ሃይ አቲቲዩድ ፕላትፎርም ሲስተም ድሮን ነበራቸው። ይህንን ድሮን እንግዲህ በተወሰነ መልኩ ለፌስቡክ የኢንተርኔት ድሮን ፍላጎት እንዲመጥን ተደርጎ በተወሰነ መልኩ በማሻሻል ዛፊር ኤስ የተሰኘ የፌስቡክን በፀሐይ የሚሰራ የኢንተርኔት ድሮኖችን ጥያቄ መልስ የሰጠ ድሮን እንግዲህ እንደ አዘጋጀላቸው ነው የተገለጸው። ይህም ዛፊር ኤስ ድሮን በ25 ሜትር የክንፍ ርዝመት ያለው ሲሆን 20 ኪሎ ሜትር ያህል ከፍታን ወደ ላይ መውጣት የሚችል ነው። ይህም እንግዲህ ከ45 ኪሎ ግራም ክብደት ያላት በጣም ቀላል የሆነች ድሮን ነች ማለት ነው። በፀሐይ የምትሰራና ለወራት በአየር ላይ መቆየት የምትችል ታምረኛ ድሮን ነች ማለት ነው። የፌስቡክ ቃል አቀባይ ስለ ጉዳዩ ተጠይቀው ነበር። ከአጋር ድርጅቶች ጋር በከፍታ መድረክ ግንኙነት ስርዓት ወይንም ሃይ አልቲቲዩድ ኮኔክቲቪቲ ፕላትፎርም ሲስተም ላይ መስራት እንደቀጠሉ ብቻ ነው የተናገሩት። ነገር ግን በጥልቀት መቼ እንደሚሞከር ይህ የፌስቡክ ድሮን የኢንተርኔት ድሮን መቼ አገልግሎት ላይ እንደሚውል የሰጡትም ፍንጭም አልነበረም ማለት ነው። እንግዲህ ፌስቡክ የኢንተርኔት አገልግሎትን ተደራሽነት ለመጨመር በተለይም በኤዥያ አፍሪካና ላቲን አሜሪካ የኢንተርኔት ተደራሽነት ክፍተቶች አሉ ብሎ ስለሚያምን ይሄ የያዛቸው ፕሮጀክቶች አሉ። ከዚህም ውጭ በነገራችን ላይ የድሮን ፕሮጀክት ብቻ አይደለም ፌስቡክ ያለው ኢንተርኔትን በአገልግሎት ደረጃ ተደራሽ ለማድረግ ብዙ አይነት ፕሮጀክቶች አሉት። ይሄ ግን የድሮን ፕሮጀክት በእውንም እየተሳካ ያለ የሚመስል ህልም የሚመስል ነው። ነገር ግን እየተሳካ ያለ እንደሆነም ያው ከዚህ መረጃ መረዳት እንችላለን ማለት ነው። የመረጃው ምንጫችን ዲጂታል ትሬንድስ የተሰኘው ታዋቂ የሳይንስና የቴክኖሎጂ ድህረ ገጽ ነው ማለት ነው።